በትግራይ ህዝብ ላይ የተካሄደው ጦርነት በእርሻ ኢንቨስትመንት ላይ ከፍተኛ ውድመት መድረሱን እንዲሁም በተኖረው ከበባና ክልከላ በተለየ ለሰው ልጅ በህይወት ለመኖር መሰረታዊ ከሆነው ምግብ ነክ የእርሻ ውጤቶች ከገበያ እየጠፉ በመምጣታቸው ህዝቡ ለተለያዩ ማህበራዊና አካላዊ ችግሮች ተጋልጦ መቆየቱ አይዘነጋም። አሁን በተገኘው ሰላም ህዝቡ ለሰላም ያለው የማይቀየር አቋምና የወደሙ የልማት ተቋማት ሰርቶ ለመመለስ ያለው ፍላጎት የሚያመላክት 48ኛው ዓመት የካቲት 11 የምስረታ በዓል ምክንያት በማድረግ የኢንቨስትመንት ኤግዚቢሽንና ባዛር ተከፍቷል። በኤግዚቢሽንና ባዛር መክፈቻ ስነ ስርዓቱ ላይ የተገኙት የትግራይ መንግስት ምክትል ፕሬዝዳንት ወይዘሮ ፈትለወርቅ ገብረ እግዚአብሔር በጎልጎል ራያ የእርሻ ኢንቨስትመንት የተሰማሩ ባለሀብቶች ከደረሰባቸው ውድመት በተጨማሪ ሌሎች ወጪዎችን በማውጣት ያመረቱትን ምርት ወደ ገበያ በተመጣጣኝ ዋጋ በማቅረብ ገበያው እንዲረጋጋ እየሰሩት ያለውን ስራ የትግራይ ህዝብ ለሰላምና ለልማት ያለው ፍላጎት ማሳያ ነው ብለዋል። መበል 48 ዓመት በዓል ቃልሲ ህዝቢ ትግራይን ህወሓትን አብፀሐና ክብል ይፈቱ። የትግራይ ህዝብ የትጥቅ ትግል የጀመረበት የካቲት 11 48ኛ ዓመት እንኳን አደረሳችሁ ለማለት ፈልጋለሁ። የካቲት 11 ምክንያት በማድረግ በመቀለ ከተማ የተከፈተው ኤግዚቢሽንና ባዛር ላይ በመገኘት ምርቶቻችሁን ህዝባችሁ እንዲያዩና የካቲት 11 በድምቀት ለማክበር ላደረጋችሁ ጥረት አመሰግናለሁ ማለት ፈልጋለሁ። እንኳን ደስ አላችሁ። ጥቅምት 23 ፕሪቶሪያ ላይ የተፈረመው የሰላም ስምምነት እንደ የትግራይ መንግስትና ህዝብ ከምንም በላይ ሰላሙ ዘላቂ እንዲሆን የሚቻለንን ጥረት እንደምናደርግ በተደጋጋሚ ገልጸናል። ሰላም፣ ልማት፣ ፍትህ እንዲነግስ ነው እኛ የምንፈልገው። አሁን ላይ ለልማት የሚያስፈልጉ ነገሮች ተሟልተዋል ማለት አንችልም፣ ምክንያቱም መሰረተ ልማቶቻችን ወድመዋል። መነሻ የሚሆን ካፒታል በባለ ሀብቶቻችን ላይ የለም። ቢሆንም ግን የትግራይ ህዝብ የመስራት ፍላጎት፣ ራሱን ለመቀየር ያለው ወኔ፣ ራሱን እንዲችል የሚያደርገው ጥረትና ያለው እውቀት ከኛ አልጠፋም፣ ሀብቶቻችን ናቸው። ስለዚህ ሰላም የሰጠንን ጸጋዎቻችንን እንድንጠቀምበት ጠንክረን መስራት አለብን። በኤግዚቢሽንና ባዛር ላይ ምርታቸውን ይዘው የቀረቡ በጎልጎል ራያ የእርሻ ኢንቨስትመንት ላይ የተሰማሩ ባለሀብቶች በበኩላቸው ህብረተሰቡ ለምግብነት የሚጠቀምባቸው አገልግሎቶችን በማጥናት የደረሰባቸው ውድመት ሳይበግራቸው ህዝባቸውን ለማገልገል የተለያዩ አትክልትና ፍራፍሬዎችን በማፍራት ላይ ቢገኙም መንገድ በመዘጋቱ ያመረቱትን ምርት ወደ ሁሉም የትግራይ አካባቢዎችና ከትግራይ ወደ ተለያዩ ሀገራት ለማዳረስ እንዳልቻሉ ተናግረዋል። ድርጅታችን የእርሻ ልማታችን በትግራይ ውስጥ ሳይሆን ኢትዮጵያ ሙሉ በጣም ሰፊ የአትክልት አቅርቦት ሲሰራ የነበረ ድርጅት ነው ማለት ነው። አምራች ነው። በአሁኑ ጊዜ ምርቱ በተወሰነ አካባቢ ብቻ ነው ተዘግቶ ነው ያለው። መንገዱም ተዘግቷል። በተዘጋ መንገድ ማዳረስም አልቻልንም ማለት ነው። ለምሳሌ በደቡብ አካባቢ በአላማጣ አካባቢ የአማራ ሚሊሻ ነው ታጣቂ የሚባል ነገር አለ። እዛው ምርት ማሳለፍ አትችልም። ምርታችን መዳረስ አልቻልንም። ከዚህ በፊት አዲስ አበባ እስከ ጎንደር፣ ባህር ዳር፣ ድሬዳዋ ይሄዱ ነበር። ሁሉም ቲማቲም፣ ቃሪያ፣ ሽንኩርት እንደምታየውም ማለት ነው። አሁን ግን መንገዱ ስለተዘጋ እንኳን አዲስ አበባ ሽሬም መንገድ ዝግ ነበር። በጣም ተቸግረን ነበር፣ ማዳረስ አልቻልንም። ከዚህ በፊት ያው ወደ ተለያየ ወደ ኢትዮጵያ ክልሎችና ከተሞች እናከፋፍል ነበር። በጦሩ ምክንያት ግን ያው ወደ ተፈለገው ቦታ ልናዳርስ አልቻለም። ከ2014 ዓ.ም ጀምሮ ይህን ችግር ለመፍታት በራያ አዘቦ፣ በራያ ጨርጨርና በራያ አላማጣ ውድመት የደረሰባቸው የእርሻ ኢንቨስትመንቶች ወደ ስራ የሚገቡበትን መንገድ በማመቻቸትና በመደገፍ በትግራይ ያለው የዋጋ ንረት የማረጋጋት ስራዎችን መሰራታቸው የተገለጸ ሲሆን ያመረቱትን ምርት ወደ ተለያዩ በሀገር ውስጥና የውጭ ሀገራት ተደራሽ እንዲሆን ህብረተሰቡና አገሪቷ ተጠቃሚ ለማድረግ በሁለቱም አካላት የተፈረመው የሰላም ስምምነት መሰረት መንገድ እንዲከፈት ጠይቀዋል። መንገዱ ከተከፈተ በየአቅጣጫው እኛ ምርታችን ማቅረብ እንችላለን ማለት ነው። ምርታችን ከቀረበ ይሸጣል፣ እኛም ትርፋማ እንሆናለን፣ ህዝባችን ተጠቃሚ ይሆናል ማለት ነው። መንገዶች በአማራ ክልልም ይሁን በአፋርም ሁሉም ቦታ እንዲከፈትልን ከእርሻችንም ለሁሉም ሰው እንድናዳርስ ነው ምኞቴ። ከሰላሙ ስምምነቱ በኋላ ያው እኔ የተወሰኑ ነገሮች እየታዩ ነው ያሉት። ለወደፊት ያው ሙሉ ተስፋ አለን። ከሰላሙ በኋላ ወደ የነበረው እንደሚመለስልን ሙሉ ተስፋ አለን።